ፈተናን አልፌ ፈተና ገጥሞኛል። እርምጃዬ ፈጥኖ መንገዴ ርቆኛል። ማውቂያው ሰው መች እንደሚወድቅ መች እንደሚነሳ አይታወቅም። ስለዚህ ማንንም አታስቀይሙ። ለሚያልፍ ቀን የማያልፍ ቃል አትናገሩ። በተቻላችሁ መጠን ተቆጠቡ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን ወቅ፣ እርሱም ጎዳናህን ውበት ማለት የመልክ ማማር አይደለም። የሰው ልጅ ውበቱ ልቡ ላይ ያለው መልካም ስብዕናና መልካም አስተሳሰቡ ነው። ቅን ልብ ያለው ሁሉ ቆንጆ ነው። ቅን መሆን በራሱ ውበት ነው። አንተ ግን ቆንጆ ወዳጅ እንጂ ቆንጆ ቁመናን አትሻ። ቆንጆ ትዳር እንጂ ቆንጆ ብሮ አትሳሳት፣ አትጃጃል።